ጤና ይስጥልኝ የተከበራችሁ የዩኒስ ተከታታዮቻችን፣ ነጻ አንደበት የመረጃ ክፍለ ጊዜያችን ነው ጀምሯል። በዚህ ክፍለ ጊዜ የተለያዩ አዳዲስ መረጃዎችን ወደ እናንተ እናቀርባለን። በለጠ ካሳና በላይ ማናዬ እንዲሁም በቀረጻና ቅንብሩ በኩል መለስ አድማሴ መረጃዎችን እያደረስናችሁ እንቆያለን። እናንተም እስከ ፍጻሜው አብራችሁን ሁኑ። በቀጥታ ወደ ዝግጅታችን እናልፋለን። በለጠ የዚህን ክፍለ ጊዜ መረጃዎችን እናቅርብ። ምን አለ አዳዲስ ነገር አንተ ጋር ያሉት እናስቀድም። ጥሩ በላይ አመሰግናለሁ። የተለያዩ መረጃዎችን ይዣለሁ። በዚህ መረጃ ጊዜያችን ወደ አማራ ክልል የሚወስዱ መረጃዎች አሉ። ወደ አማራ ክልል በርካታ ወጣቶች እየታፈኑ እየታሰሩ ነው የሚል መረጃ ነው ያለው። በዚህ መሰረት ምስራቅ ጎጃም ሮቡ ገበያ በርካታ ወጣቶች ታስረዋል። ምዕራብ ጎጃም ዱርቤቴ ከተማ እንደዚሁ ሰሞኑን መንገድ አዘግታችኋል፣ ወጣቶችን አስተባብራችኋል፣ የጎዳና ላይ አመጽ አስተባብራችኋል በሚል ወጣት ዘመነ ታከለ አገኝን ጨምሮ ሌሎች ወጣቶች መታሰራቸውን ነው የሰማነው። በተመሳሳይ ደቡብ ጎንደር አዲስ ዘመን ከተማም እንደዚሁ ልዩ ኃይል አባላት ሲመጡ ስንቅ አቀብላችኋል፣ መንገድ እንዲዘጋርጋችኋል፣ አስተባብራችኋል፣ አሳምጻችኋል እና የተለያየ መረጃ ታሰራጩ ነበር የአመጽና የውከት በሚል በርካታ ወጣቶች ታስረዋል። ከነዚህ ውስጥ ደግሞ ሀብታሙ አምሳሉ ይገኙበታል ብለዋል የአካባቢው የመረጃ ምንጮች። እንግዲህ ደብረ ብርሃንም በተመሳሳይ ወጣቶች ታስረዋል ተብሏል። ወልዲያም እንደዚሁ ወጣቶች ታስረዋል ተብሏል። ባህር ዳር እስካሁን ድረስ ባለው ሁኔታ 12 ወጣቶች ታስረዋል። ጎንደር እንደዚሁ የማፈን ሙከራዎች ነበሩ። እስካሁን ባለው ሁኔታ ባይሳኩም ግን ከፍተኛ የሆነ የማሰር ፍላጎት አለ ከሰሞኑ ሁኔታ ጋር በተያያዘ የሚሉ መረጃዎች ናቸው ያለው። ያው ባለፈው እንግዲህ እንደሚታወቀው በአማራ ክልል ልዩ ኃይሉን መፍረስ ወይም ደግሞ በእነሱ አገላለጽ መልሶ መደራጀትን ምክንያት ማድረግ በክልሉ ከፍተኛ የሆነ ተቃውሞ ተቀስቅሶ መንገዶች ተዘግተው የአደባባይ እና የቤት ውስጥ አድማ ተደርጎ ነበር በተለያዩ ከተሞች እና ይሄ አሁን ከሰሞኑ ሁኔታ ጋር በጉዳዩ ረገብ ማለቱን ተከትሎ ደግሞ ይህንን አስተባብራቸዋል በሚል ወጣቶችን የፋኖ አባላት ናቸው የተባሉትን ማሰርና ማዋከብ በስፋት ቀጥሏል ነው የሚሉት። ከዚህ ጋር በተያያዘ የደብረ ብርሃን ከተማ የክልከላ ገደብ ወይ ደግሞ ተጥሎ የነበረው ኮማንድ ፖስት ማሻሻያ ተደርጎበታል ብሏል ከተማ አስተዳደሩ። ከተማ አስተዳደሩ እንደገለጸው ከአሁን በፊት ተጥለው የነበሩ ገደቦች አብዛኞቹ ተነስተው ሶስቱ ግን በሚከተለው ማሳሰቢያ ይቀጥላሉ ብሏል። መሳሪያ ከተፈቀደለት አካል ውጭ መሳሪያ ይዞ መንቀሳቀስ አሁንም በጥብቅ የተከለከለ ነው። የሰራዊቱን እና የሌሎች መለዩ ለባሽ አካላትን አልባሳት ለብሶ ከተፈቀደለት አካል ውጭ መንቀሳቀስ በተመሳሳይ የተከለከለ መሆኑ ተገልጿል። በከተማው ውስጥ ያለ ፍቃድ ስብሰባ ማድረግ ከተማ አስተዳደሩ እውቅና ሳይሰጠው ይሄ በፍጹም የተከለከለ ነው ብሏል ከተማ አስተዳደሩ በላይ። እንግዲህ እነዚህ ትመለከታቸው የመደራጀትን መብት ጭምር እየገደቡ ናቸው። ሌሎቹ ተነስተዋል የተባሉት የሰዓት መደራጀት የመሰብሰብ እነዚህን የገደበ ደንብ ነው የምትመለከተው። በተመሳሳይ እንግዲህ ጎንደርም ከ16 ቀናት በኋላ ባለፈው ቅዳሜ ዕለት እንደዚሁ የደንብ ማሻሻያዎች ተደርገዋል ጎንደር ከተማ። በአንጻሩ ባህር ዳር አሁንም ከፍተኛ የሆነ የጸጥታ ስምሪት ያለበት በተከታታይ የመንግስት የጸጥታ አስከባሪ አካላትን የያዙ ተሽከርካሪዎች በከተማ ውስጥ በከፍተኛ ፍጥነት እየተንቀሳቀሱ ቶሎ ቶሎ እየመጡ እየሄዱ እንደዚሁ ጫና የሚፈጥር ስነልቦናዊ ጫና የሚፈጥር ሁኔታ ሁሉ ለማድረግ እንቅስቃሴዎች ሲደረጉ ይታያሉ። ትናንትና ረፋድ ባህር ዳር መጠነኛ የሚባል የቤት ውስጥ አድማ ነበረ እና እሱን ተከትሎ ውጥረቱ እንደቀጠለም እስካሁን ድረስ ዛሬ ባህር ዳር የተለየ ነገር ባይኖርም እንኳ በብዛት አሁንም በእግርም በተሽከርካሪም የመንግስት የጸጥታ አካላት ይታያሉ ብለዋል የመረጃ ምንጮቻችን። ከነዚህ መረጃዎቻችን ወደ ሰሜን ጎንደርና ቆላማ አካባቢዎች ወደ ትግራይ የተያዙ መረጃዎች አሉ። በላይ ጀኔራል ድንኩል ተብሎ የሚጠራው የህወሀት የታጣቂዎች አዛዥ እንግዲህ ታጣቂዎች አዛዥ እንደየደረጃው ማለት ነው። በተለይ የአርሚ 11 አርሚ 17 እና ሌሎች አርሚዎችን አንድ ላይ አድርጎ ያዝ የነበረ ሰው በተከዜ ቆላማና በተንቤ ሸለቆ አካባቢዎች ሲንቀሳቀስ ነበረ። ሰሞኑን ከነጌታቸው ረዳ ተወካዮች ጋር በተደረገ ንግግር አክሱም ከተማ ላይ በተደረገ ንግግር እሱ አምጿል ተብሎ ደግሞ አፈንግጦ ወጥቷል ተብሎ ነው ይነገር ነው እስካሁን ሲነገር የነበረው የፕሪቶሪያ ስምምነትን አልቀበልም ብሎ አፈንግጦ ወጥቶ ነበር ነው የሚሉት። በዚህም እነጌታቸው ረዳ ተወካዮች ጋር በአክሱም ከተማ ንግግር አድርገው ነበረ እና በንግግሩ ምንድን ነው የጀኔራል ድንኩል
ያው ጥያቄዎች አሉኝ ቢልም ያንተ ጥያቄዎች እኛም ጥያቄዎች ናቸው። ጥያቄዎቹን እኛ የበለጠ ዋስትና በሚያሰጥ መንገድ እየመለስናቸው ነው። ለምሳሌ ከፌደራል መንግስት ጋር የፖለቲካና የጥያቄዎቻችን ዋስትና የሚሰጥ መግባባት ስላለ ያደረከው ያለው እንቅስቃሴ ብዙም ጠቀሜታ አይኖረውም እና ታጣቂዎችን ይዘህ ግባ የሚል ማባበል ወደሞ ወደ መደበኛው የትግራይ ታጣቂዎች አጠቃላይ የትግራይ ታጣቂዎች ከፖለቲካ ፍላጎት አንጻር ከመንቀሳቀስ አንጻር ያዝ ይሄን ማፈንገጥህን ታው በሚል ድርድርና ንግግር ተደርጎ ይሄንን ጥያቄ ተቀብሏል። አክሱም ከተማ ላይ በነበረ ስብሰባ ነው ምልቴ መረጃ ምንጮቻችን ይሄንን ተከትሎ የሱ አዛዥ የነበሩ በዚህ በተከዜ በተምቤን ሸለቆና ቆላማ አካባቢዎችን ከሳቀሱ የነበሩ ታጣቂዎቹም እና የታጣቂዎች አስተባባሪዎቹም በዚህ በሱ በጀነራል ድንኩል ስምምነት መሰረት ብዙዎቹ ከ የትግራይ ታጣቂዎች በብዛት ወደሚገኙባቸው ከተሞች ሊንቀሳቀሱ እንደሆነ የመረጃ ምንጮች ተቆማል። ጌታቸው ረዳ በዚህ ውስጥ ለነድንኩል ባስተላለፈው መልእክት እሱ በቀጣ ተገኘው ተወካዮቹ ናቸው ካማራ ጋርም ቢሆን እንነጋግራለን ካማራ አንጻር ያሉ ጥያቄዎቻችንን በቅርብ ይፈታሉ የፌደራል መንግስቱ ይሄንን ዋስትና የሚሰጥ ጥሩ መግባባትና ጥሩ ግንኙነት ስላለን አሁን አንድ ጥይት የምታጮሁበት ምክንያት አይኖርም የሚል ነገርም አስተላልፈዋል ነው የሚባለው። ያው ሁልጊዜ ኮንትሮቨርሻል ወይ ደግሞ የተለያዩ ነገሮች ናቸው በየቀኑ ዛካም ይወጡት። በመደበኛነት ጀነራል ታደሰ ወረደም የሚመሩት ታጣቂም አሁን ተጥቅፈቷል ወይ ደግሞ ካደረጃጀት ወጥቷል ማለት አይደለም። እነሱ ቢያንስ የሽግግር መንግስቱ አካል ሆነው ነው እያደረጉ ያሉት። እነ ጀነራል ድንኩል ደግሞ ከደቡብ አፍሪካዊ ስምምነት ውጭ አፈንግጠው ነው ይሄን እያደረጉ ያሉት እና ብዙ የተራራቀ ነገር ባይኖራቸውም ግን ለዚህ አይነ ስለዚህ አሁን ጀነራል ድንኩል በእነ ጻድቃን እና በእነ ጀነራል ታደሰ እዝ ስር ባለው እንደገና ተመልሶ ይገባና አጠቃላይ የፖለቲካው አቋም ጋር ይስማማል ማለት ነው እንጂ ይሄ በመሰረታዊነት ተላየ አቋም አላቸው ማለት ነው። ተከማስከረከባ አንዛርም ብዙዎቹ ተጥቆች በዚህ በእነ ጀነራል ድንኩል እና በብርሃም አካባቢ ስለሆኑ እሱም ከረከከባ አንዛርም እዚህ ግባን ባል ውጤታማ ረከከብ እንዳልተደረገ ነው መረጃ ምንጮች የሚጠቁሙት። ይሄንን ምክንያቱም ማድረግ እዚህ ከጠለምት ከተላዩ ስልትም ሊሆን ይችላል በለጠ መረጃ ለተከተላላ እስካሁን ከባድ መሳሪያና የቡድን መሳሪያ ረከከብ ተደረገም ሲባል ቀደም ሲል የነበረ ስምምነትም ሊሆን ይችላል። አንዳንድ ጊዜ እንደዚህ አይነት ነገሮችን አይሆኑም ብሎ ማሰብ አይቻልም። ስምምነቱም ሊሆን ይችላል ብትለኝ የጦር መሳሪያ ማስረከብ ሂደት ጊዜ የፕሪቶሪያውን ስምምነት የተቀበሉ አካላት ናቸው በዛ ስምምነት መሰረት ተገዥ ሆነው መሳሪያ ሊያስረክቡ የሚችሉት። ስለዚህ ያፈነገጡት በውጊያን ቀጥላለን በሚል ከኛ አዝ ውጭ ናቸው አፈንግጠዋል በሚል መሳሪያዎችን ይዘው እንዲቆዩ አድርግና ይሄ ጉዳይ ተፈጽሟል ከተባለ በኋላ አሁን እንግዲህ ማጠቃለያ መርሃ ግብር አዲስ አበባ ተደርጓል። ስለዚህ ተመልሰን ገባን በሚል መሳሪያዎቻቸውን እንደያዙ ተመልሰው ወደ የሚያውቁት የሰንሰለት ሊገቡ እንደሚችሉ መጠርጠርም ይቻላል ለህ ነው እንዴ በሙሉ በሙሉ በትክክል ማፈንግጠው ነበር ለማለት የሚቻል ላይሆን ይችላል ከህዋት ባሪ አንጻር። አዎ ትክክል ነው በላይ እንደሱ ተገማች ሁኔታዎች አሉ። እንኳን ልክ ነው ጥሩ ነገር አምጥታል እንኳን ነድንኩል በዛ አካባቢ ይገኛሉ ለተባሉ እንኳን ለአገው ሸንጎ ታጣቂዎች እንኳን እንደዚህ መሳሪያ ባደረ አስቀምጡልን እኛ የደቡብ አፍሪካ የሰላም ስምምነት የሚገዛን ከሆነ ባደረ አስቀምጡልን እስከማለት ድረስ ስልት ነድፎ እንቀሳቀሱ እንደነበር ጻግብጅና በርገሌ በኢትዮኒቹ መረጃውን ስናደርስ ነበር። ዙሮ ዙሮ ግን ትናንትና አንተ የሰላም ስምምነቱን አስተዋጽኦ አድርገስተል ነበር የትግራይ ታጣቂዎች ትጥቅ መፍታት እና ያለ መፍታት ሁኔታቸው በሁኔታዎች ላይ መሰረት ያደረገ ስለሆነ አስገዳጅም ነገር የለውም በሁኔታዎች ግምገማ ላይ ተመሰረተ ነው። የትግራይ ጸጥታ የትግራይ አካባቢ የደህንነትና የተዛማጅ ጉዳዮች አስተማማኝ ካልሆኑ ትጥቅ ላይፈቱ ይችላሉ በደቡብ አፍሪካው ስምምነት። ይሄን እንግዲህ ማን ነው የሚገመግመው የደህንነት ችግር አለባቸው ብሎ ማን ነው ይሄንን የሚያረጋግጠው እነሱ ከሚያቀርቡት ነው የሚለው ነገርም ያው ያም ቢሆን እድል የሚሰጥ ነው። የህዋት ታጣቂዎች ትጥቅ እንዳይፈቱ ሙሉ በሙሉ ትጥቅ እንዳይፈቱ የሚያደርጋቸው ምንድነው በሁነቶች ላይ የተመሰረተው ስምምነት እና ይሄን የፈረሙ አካላት ታጣቂዎቹ ትጥቅ እንደማይፈቱ ለምሳሌ ከሶስት ቀን በፊት በኢትዮ ኤርትራ ድንበር አካባቢ ያሉ የህዋት ታጣቂዎች በእርግጥ ድንበሩን አሁን መከላከያ ሙሉ በሙሉ ለማያዝ እንቅስቃሴ ያደረገ ቢሆንም አገር ያገር አቀፍ ድንበር ስለሆነ በዛ አካባቢ ያሉ የህዋት ታጣቂዎች ትጥቅ አልፈቱ ለምንድነው የሁኔታ ግምገማ ያን ስለሚፈቅድላቸው ነው እና የህዋት ታጣቂዎች ትጥቅ አልፈቱ የሚለው እንግዲህ የስምምነቱ አካል እድል የሚሰጥ ስምምነት ስለሆነ ከዛም አንግድ መታየት አለበት። ይልቁንስ ፈርመው መጡ ሰዎች ይህን እድል ሲሰጥ ህዋት አሁንም መሳሪያ በእጁ ሲቆይ ነገና ከነው ያምን ሊያደርግ ይችላል ብሎ ይሄንን አንቀጽ ወይ ደግሞ ይሄን የስምምነት አረፍተ ነገር
ጥያቄ ውስጥ ማስገባት ነበርባቸው። ይሄን ከተስማሙ እንግዲህ ህዋት ታጣቂዎች ተጥቅፈቱ ብሎ አልፈቱም ብሎ ሚለው ነገርም እዚህ ግባ ሊባል የሚችል መከራከሪያ ላይሆን ይችላል። ጌታቸው ረዳ እንደሚለው በሁኔታዎች ላይ ተመሰረተ ነው ትጥቅ መፍታታችን ነው የሚለው። ከዚህ ጋር በተያያዘ እንግዲህ ከጠለምት አካባቢ የተወሰዱ ስረኞችም አሉ። ባለፈው የተወሰኑ ከራያና ከኮረም የተወሰዱ ስረኞች መፈታታቸውን ገልጸን ነበረ። ከጠለምትና ከአካባቢ በህዋት ታግተው የተወሰዱ ስረኞች ከእስር ቤቶች ቢፈቱም ግን ከተማ ውስጥ ወደ አካባቢያቸው እንዳይመለሱ በህዋት ለምሳሌ ሽሬ፣ እንዳባጉና፣ ተንቤን አካባቢ እስረኞቹ ወደ አካባቢያቸው እንዳይመለሱ ግን ተደርገዋል። ከእስር ቤቶች ወስደዋል። እኛ ምንገባ ከሆነ አብረን ነው የምንሄደው። ቀድማችሁ ከሄዳችሁ የአካባቢውን ህዝብ በማሳመጽ የተሰራባችሁን ግፍና ሰቆቃ ለህዝቡ በመንገር ፖለቲካ ታበላሹብናላችሁ፣ አብረን እንሄዳለን በሚል ነው የያዟቸው። እንዲሁም ደግሞ ሌሎች የጠለምትና የአካባቢ ተወላጆቹ ነው የህወሓት አባልና ወኪል ሆነው አሁን ከህወሓቶች ጋር አብረው የተሻገሩ ሰዎች አሉ፣ የህወሓት አባላት የሆኑና እነዚህን እናንተ ትግራዊነታችሁን ያረጋግጣችሁ ስለሆነ የምስክር ወረቀት እንስጣችሁ ብለው ሰብስበዋቸው ነበረ። ተንቤን የምስክር ወረቀት እንስጣችሁ ብሏቸው እና ይሄ የምስክር ወረቀት እንስጣችሁ የሚለው ቁጣ ቀስቅሶ ስብሰባው ተበትኗል። ለማንነታችን እንዴት በወረቀት ምስክር እንሰጡ ይችላላችሁ የሚል ብጥብጥ ተፈጥሮ ስብሰባ እንደተቋረጠ ነው የመረጃ ምንጮቻችን የነገሩት። ከዚህ ጋር በተያያዘም እንደዚሁ ከአካባቢው ነው የነበረ ከነ ድንኩል ጋርም ከሌሎች ጋርም የነበሩ ወኪሎች ወደ አካባቢው ስልክ ደውሎ አካባቢው አስተዳደር ይቅርታ እናስገባለን እንዲቀበለን እንድታደርጉልን የሚል የስልክም የማመልከቻም ጥያቄዎችን እያቀረቡ ነው ተብሏል። እንግዲህ ከዚህ አንጻር በትክክል ይቅርታ ጠይቀው ነው የሚመጡት ወይስ ደግሞ ሌላ ተልእኮ ይዘው ነው የሚመጡት የሚለውን ጉዳይ የአካባቢው አስተዳደር እየተነጋገረበት እንደሆነ እየገለጸ ነው። በላይ ከዚህ ከጠለምት ጋር በተያያዘ እንግዲህ ወደ ወልቃይት አካባቢም አሁናዊ ሁኔታውን በተመለከተ መረጃዎችን ለማግኘት ለዋና አስተዳዳሪውም ለአካባቢው ሌሎች ተወላጆችም ለማንነትና ለምን አስተባባሪ ኮሚቴ አባላትም ደውለን ነበር። ዛሬ ወልቃይት አካባቢ ብዙ የተለየ ነገር እንደሌለ ነው መረጃ ምንጮች እየገለጹት። በአንጻሩ ከአካባቢው ተፈናቅለው ከወልቃይትና ከጠገዴ እንደዚሁም ከሁመራ ከዛ አካባቢ በህወሓት ተፈናቅለው የነበሩ ሱዳን የሚገኙ የወልቃይት ተወላጆችን አሁን ካለው ሁኔታ አንጻር ወደ አካባቢው ለመመለስ በርከት ያሉ ናቸው። በማህበራት ደረጃ ያሉት ካርቱም ውስጥ በላይ እነሱን ጥያቄ በተመለከተ እንደውም ውይይት እየተደረገ ነው የሚል ነው። በርካታ የወልቃይት ተወላጆች ለአርባ ዓመታት ያክል በህወሓት በአካባቢው ግፍ ስለተፈጸመባቸው ወደዛ ወደ የቻሉት ወደ አውሮፓና አሜሪካ ተሻግረዋል። ብዙዎቹ ደግሞ ያልተሳካላቸው ሱዳን ካርቱም ውስጥ ነው የሚገኙት እና እነዚህ በሰሞኑ ሁኔታ ውስጥ በአስቸጋሪ ሁኔታ ውስጥ ነው የሚገኙት እና እነዚህን ወደ አካባቢው በመመለስ በኩል ውይይት እየተደረገ ነው። የሚመለከተው የፌዴራል መንግስትም የክልሉ መንግስትም ይህንን እንዲያደርግ ጥያቄ ለማቅረብ ዛሬ እየተወያዩ ነው። የወልቃይት የማንነት አስመላሽ ኮሚቴ አባላት በሁመራ ነው የሚል መረጃ ነው ያገኘ ነው። ከነዚህ መረጃዎቻችን ወጣ ብለን የሱዳንን ጉዳይ በዛው ስንመለከት በላይ ከዛ በፊት ወደ መቀሌ ዛሬ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር እና የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዊበር ወደ መቀሌ በጠዋቱ መግባታቸው ነው የተሰማው። እንግዲህ ሰሞኑን ከዚህ በአዲስ አበባ ከኢትዮጵያ መንግስት የተለያዩ ባለስልጣናት ጋር ውይይት ማድረጋቸውን ማይክ ሀመርም ሲገለጽ ነበረ። ዛሬ ወደ መቀሌ ሄደዋል ከጌታቸው ረዳ ጋርና ከሌሎች የሽግግር መንግስቱ ተወካዮች ጋር ይነጋገራሉ፣ ጉብኝቱን ያደርጋሉ። በተለይ በመልሶ ግንባታና በሰላም ስምምነቱ አፈጻጸምና ተገባበር ዙሪያ እንደዚህ ውይይቶችን ያደርጋሉ ተብሎ ነው የሚጠበቀው። ዛሬ በጠዋቱ መቀሌ ገብተዋል። የሱዳን ጉዳይ በተመለከተ የሁለቱ ተፋላሚ ጀኔራሎች ጀኔራል ደጋሎ እና ጀኔራል አቡሃር አልቡርሃን ዛሬ ጀምሮ ለ72 ሰዓታት የሚቆይ የተኩስ አቁም ስምምነት አድርገዋል። በስምምነት ላይ እንዲደርሱ አሜሪካና ሳውዲ አረቢያ በአደራዳሪነት ሚና እንደነበራቸው ወይ ደግሞ የሱዳን የሲቪል ሶሳይቲ የሚባለው የሱዳን የሲቪል ሶሳይቲ ማህበር ጉልህ ሚና እንደነበራቸው እና በተለይ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለሁለት ቀናት ብርቱ ንግግር ማድረጋቸውን በስልክ ከሁለቱ ተወካዮች ጋር ተገልጿል። ይህ ንግግር ከተደረገ በኋላ ነው አሁን የተኩስ አቁም ስምምነት ለ72 ሰዓታት የተደረገው። ይህንን የተኩስ አቁም ስምምነቱን ጀኔራል ደጋሎ ለሰብአዊነት ሲባል ስምምነቱን ሙሉ በሙሉ
دمیا کبرونه اندمی فزمو بتوان ساسای البرهانم بتوان ساسای دسواینات سیبال نات زمان تکتای تیاگوچن لامعقرب نای سران قوس بتهای سواین قوسون لامعستاگ سیبال هنن اندمی فزمو هرگاه دال یتوابر من تدرجت و سران گودای آهن አስቸኳይ ስብሰባ ያደርጋል ዛሬ ተብሎ ይጠበቃል። እንግዲህ የአፍሪካ ህብረትም ሌሎች የቀጠናው ድርጅቶችም የሱዳን ቀውስ እንዲቆም ተከታታይ ማሳሰቢያዎችንም እንደዚህ መግለጫዎችንም እያወጡ ነው። እንግዲህ እስካሁን ድረስ የአሜሪካ መንግስት ካደረገው ጫና ውጭ ውጤት አልመጣም ነበር። እንግዲህ ማለት የአሜሪካ ውጭ ጉዳይ ሚኒስትር ባደረገው ጫና ሊሆን ይችላል የሁለት ቀናትም የተኩስ አቁም ስምምነት የ72 ሰዓት የተኩስ አቁም ስምምነትም ተግባራዊ ይደረጋል የተባለው። ከዚህ ጋር በተያያዘ እንግዲህ አሁንም ኢትዮጵያን በአስቸጋሪ ሁኔታ ውስጥ እንዳሉ ነው እየተገለጸ ያለው። እንግዲህ በስልክ አገልግሎት የውሃ የመብራት ብዙ የከተማ አካባቢዎች ተቋርጧል። ካርቱም እሱ ችግር ነው። እስካሁን ድረስ እንግዲህ ከ450 እስከ 600 የሚሆኑ ሰዎች በዚህ ግጭት ሳይሞቱ እንዳልቀሩ ነው ዓለም አቀፍ መገናኛ ብዙሃን እየዘገቡ ያሉት። በብዙ ሺህ የሚቆጠሩ የሱዳን ዜጎችም በተለያየ አቅጣጫ ወደ ደቡብ ሱዳንም ወደ ግብጽም ወደ ሊቢያና ወደ ቻድም እየተሰደዱ መሆናቸው ነው የተገለጸው። በላይ ከዚህ ጋር በተያያዘ እንግዲህ የሱዳንን ችግር የሚያሰፋው ሱዳን ሶስት ቀጠናዊ ትስስሮችን ያዘ። የቀይ ባህር ቀጠና የሳህል ቀጠና እና የአፍሪካ ቀንድ ቀጠና ላይ የምትገኝ ሀገር ስለሆነች ይሄ የሱዳን ቀውስ የበለጠ ቀጠናው የመሆን ድሉ ሰፊ ነው። ወደዛ ወደ ሳህራ በረሃ ወደዚህ የቀይ ባህርን ሰርጥ ይዞ ማቋረጫውን ማለት ነው። እና የአፍሪካ ቀንድ ላይ ደግሞ ከኤርትራ ከኢትዮጵያና ከግብጽ ደቡባዊ ጫፍ ያሉት አካባቢዎች ደግሞ የበለጠ የጂኦግራፊ መገኛው ሆነኛ ስለሆነ የሱዳን ጉዳይ የተባባሰ ዓለም አቀፍ ቀውስ የመፍጠር ድሉ ሰፊ ነው እያሉ ነው። እንግዲህ የመልካም ምድርና የጂኦፖለቲካ ተንታኞች በላይ ከሱዳን አንጻር ያሉ መረጃዎች እነዚህ ናቸው። አመሰግናለሁ በለጠም። የተኩስ አቁም በተመለከተ እንግዲህ ዛሬ ምናልባት ያለፈው ዛሬ ስንል ያለፈው ሌሊት አፕሪል 24 እኩለ ሌሊት ጀምሮ ነው ተግባራዊ እንዲደረግ የተጠበቀው። በስምምነቱ መሰረት ይሆናል ወይ የሚለውን በሂደት ነው የምናየው፣ መረጃውን እንዳቀረበ ሆኖ ማለት ነው። ከዚህ ጉዳይ ጋር በተገናኘ እንግዲህ አሜሪካ በዋና አደራዳሪነት ትጠቀስ እንጂ የአውሮፓ ህብረትም ሌሎችም ይሄ እንዲደረስ ድጋፍ ሲያደርጉ እንደነበረ ነው የተጠቀሰው። እንዲሁም የአውሮፓ ህብረት የውጭ ግንኙነትና ደህንነት ኃላፊው ጆሴፍ ቦሬል ይሄ አሁን በ72 ሰዓት የተደረሰው ስምምነት ወደ ዘላቂ ፖለቲካዊ መፍትሄ ማምራት አለበት፣ ፖለቲካል ሴትልመንት መምጣት አለበት፣ በዚህ 72 ሰዓት የተኩስ ማቆም አጋጣሚ ወደ ዘላቂ ተኩስ አቁም እንዲቀየር ሁኔታው ሊሰራ ይገባል። ይሄ የሱዳን ቀጠና ቀደም በለጠ አሁን እንዳነሳው ሳቸው የሚሉት መላ አፍሪካን ተጽዕኖ ውስጥ ሊከት የሚችል መሆኑ ሊዘነጋ ይገባም። ቁልፍ የጸጥታ ጉዳይ ነው ይሄ የሱዳን ጉዳይ፣ ስለሆነም በአስቸኳይ ሊፈታ ይገባል ነው ያሉት እሳቸው። እንግዲህ በብዙ የሱዳን ጉዳይን በተመለከተ ያው በተለያዩ ሀገራት እየወጡ እንዳሉ ዜጎቻቸው ቢገለጽም የየሀገራቱ ዜጎች ደግሞ በየመንግስታቱ እየወጡ ነው እያስወጡ ነው የሚገኙት። እንግዲህ ኢትዮጵያ በመተማ ዮሐንስ በኩል ብዙ ከሱዳን የሚመጡ ሰዎችን እየተቀበለች እንደሆነም ነው እየተጠቀሰ ያለው። ኢትዮጵያውያንም እንዲሁም ሌሎችም ለምሳሌ የሶማሊያ ዜጎች፣ የኬንያ እና የናይጄሪያ እንዲሁም ተማሪዎችን ጨምሮ በሱዳን ይማሩ የነበረው በኢትዮጵያ በኩል መውጣትን ነው ምርጫቸው ያደረጉት። ከዚህ ጉዳይ ጋር በተገናኘ እንግዲህ መከታተላችን እንቀጥላለን። በለጠ ቅድም አማራ ክልል ያሉ መረጃዎችን ስታነሳ በርካቶች የታሰሩ መሆኑንም እያነሳ ነበረ። እንደ ማሳያ እንግዲህ አንዳንዶችን እያነሳ ነበር። ድሩ ቤት የተጨማሪ ማሳያ ሶስት ሰዎችን መጥቀስ ፈልጋለሁኝ የታሰሩ። መምህር ግሩም ምሳሌ ሳቦም አባይነ ሀየ ነው። ሳቦም የሚባል በቴኳንዶ አሰልጣኝነት ያለ ምንድነው የመምህርነት መጠሪያ ነው። ሳቦም ማስተር ከመሆኑ በፊት ና ሳቦም የሚለው ስሙ አይደለም፣ አባይነ ሀየ ነው። ሳቦም አባይነ ሀየ ነው። እንዲሁም ወጣት ማንችሎት የሚባሉ ወጣቱን ታደራጃላችሁ፣ ቀደም ሲል በነበረው ወቅታዊ ሁኔታ እናንተ ስትቀሰቅሱ ስታደራጁ ነበር በሚል እንደታሰሩ ነው እንግዲህ ከአካባቢው ያገኘ ነው መረጃ የሚያመለክተው። በሌላ በኩል እዚሁ አዲስ አበባ ላይ የታሰሩ ሰዎችን በተመለከተም እንደዚሁ ያለውን መረጃ ለማድረስ ያክል ከዚህ ቀደም በነበረ የፌዴራል የመጀመሪያ ደረጃ ፍርድ ቤት የዋስትና መብታቸው ተከብሮ የነበሩት ጋዜጠኛ አባይ ዘውዱና ጠበቃ አለልኝ ምህረቱ ይግባኝ ተጠይቆባቸው
ወደ ከፍተኛ ፍርድ ቤት ይግባይ ተጠይቆባቸው እስካሁን እንዳልተፈቱ ይታወቃል። በትናንትናው ዕለት ከፍተኛ ፍርድ ቤቱ ጉዳያቸውን አይቶታል። የፖሊስን ይግባይ ማለት ነው በዋስትና ጉዳይ ላይ እና የስር ፍርድ ቤት የሰጠውን የፌደራል መጀመሪያ ደረጃ ፍርድ ቤት የሰጠውን ውሳኔ በማጽናት በ20 ሺህ ብር ዋስትና እንዲወጡ ነው ፍርድ ቤቱ የስር ፍርድ ቤቱ ውሳኔ ያጸነውና ይህን ተከትሎ ይፈታሉ ብለው እስከ ምሽት ድረስ ቤተሰቦቻቸው ማስፈቻ ይዘው ሲጠብቁ እንደነበርና በፖሊስ ግን ቢሮክራሲ እያበዛት እስከ ትናንትና ምሽት ድረስ ሳይፈታቸው እንደቆየ ነው ያለው መረጃ የሚያመለክተው። በዚህ በጠዋት እንግዲህ የሚፈቱ ከሆነ ምንከታተለው ይሆናል። በለጠ ከዚሁ ጉዳይ ጋር በተገናኘ እንዲያው በወቅታዊ ጉዳይ ላይ ማለት ነው ገነት አስማማውን በተመለከተ ከዚህ በፊት እንደዚሁ የስር ፍርድ ቤቱን ከፍተኛ ፍርድ ቤቱ የሚዋስትና ጉዳይን በተመለከተ በ10 ሺህ ብር እንድትፈታ ተበይኖ ነበር። ነገር ግን ፖሊስ በሌላ መዝገብ ገነት አስማማውን አካቶ በሌላ ተዛማጅ የወንጀል ድርጊት ጠረጠራለሁ በሚል ከነ ዶክተር ወንዶሰን አሰፋ ጋር በሌላ መዝገብ 3 ሰዎች ገነትን ጨምሮ ማለት ነው አዲስ የምርመራ መዝገብ መክፈቱን ነው ከደረሰን የምርመራ መዝገብ ወይም ደግሞ የጊዜ ቀጠሮ መጠየቂያ ሰነድ ላይ ወይም ማመልከቻ ላይ የተገነዘብ ነው። ለፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጊዜ ወንጀል ችሎት ነው የቀረበው። ይሄ ማመልከቻ የተጻፈው በ16 ትናንት ነው እና ለፍርድ ቤቱ እንግዲህ የቀረቡ ተጠርጣሪዎች የፌደራል አመልካቹ ፌደራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ ነው። ተጠርጣሪዎቹ ይልና ዶክተር ወንዶሰን አሰፋ፣ ዶክተር መሰረት ቀለመወርቅ እንዲሁም ገነት አስማማው ጋዜጠኛ ገነት አስማማው ናቸው። እና በሽብርና ህገ መንግስታዊ ስርአቱን በኃይል የመናድ በመግለጫም የተጠቀሰውን የወንጀል ድርጊት ነው አካቶ ጊዜ ቀጠሮ መጠየቂያ ማመልከቻውን ያቀረበው ፖሊስ። እንግዲህ ይህንን በተመለከተ ከዶክተር ወንዶሰን ጋር በተገናኘ ፍርድ ቤት እንዳልቀረበ በተደጋጋሚ መረጃዎችን እያደረሰን ስለነበረ ተከታታይ የት እንዳለ መጀመሪያዎቹ ቀናት አይታወቅም ነበረ። በዚሁ አጋጣሚ ቤተሰቦቹ ይህንን ቢሰሙ ወደ ችሎትም ለመከታተል ጉዳዩንም በጠበቃ በኩል ለማየት ዶክተር ወንዶሰን አሰፋ፣ ዶክተር መሰረት ቀለም ወርቅና ገነት አስማማው በአዲስ የምርመራ መዝገብ ወይም ማመልከቻ በዚህ መልኩ ትናንትና ፍርድ ቤት ተወስዶ ነበረ። እንግዲህ የፍርድ ቤቱን ሁኔታ በተመለከተ ዳኛ አልተሟላም በሚል እንዳልታየ ነው። ይህንንም የሚሰጠውን ቀጠሮ አያይዘን የምናቀርብ ይሆናል። በዚህ ማመልከቻ መሰረት ግን ፖሊስ የጠየቀው 14 ቀን የጊዜ ቀጠሮ ነው። አሁን እንግዲህ ፖሊስ ማክሲመም ነው እየጠየቀ ያለው፣ 14 ቀን የጊዜ ቀጠሮ ይጠይቃል። ፍርድ ቤቱ ከዛ በኋላ የሚኖረውን ክርክር አይቶ ቀናትን እየሰጠ ነው የሚገኘው። የተለያዩ መዝገቦች ይህን ነው የሚያሳዩት። ከዋስትና ጉዳይ ጋር በተገናኘ እስካሁን በዋስ የተፈታ ከወቅታዊ ጉዳይ ጋር የታሰረ በዋስ የተፈታ ሰው እየተመለከትን አይደለን። ጋዜጠኛ አራጋው ሲሳይና ጌትነት አሻግሬም እንዲሁ በዋስትና እንዲፈቱ ባለፈው ቅዳሜ ተበይኖ ነበረ እና እስካሁን ስለመፈታታቸው መረጃ አልወጣም እና እስካሁን 5 ሰዎች በዋስትና እንዲወጡ ከወቅታዊ ጉዳይ ጋር በተገናኘ መረጃዎች አሉ። በተለያየ መዝገብ እንዲሁም በይግባኝም ስላልተፈቱ እንጂ እነዚህ 5 ሰዎች ጋዜጠኛ ገነት አስማማው፣ ጠበቃ አለልኝ ምረቱ፣ ጋዜጠኞች የሆኑት ደግሞ አራጋው ሲሳይና ጌትነት አሻግሬ ናቸው። እንዲሁም አባይ ዘውዱ እና እነዚህ ሰዎች በሙሉ እስካሁን ከስር ስለመውጣታቸው ምንም ማረጋገጥ አልተቻለም። ያልተፈቱ ስለመሆናቸው ነው እንዲሁም መረጃዎቹ እያሳዩ ያሉት። ገነት ደግሞ ከአዲስ መዝገብ ምርመራ ተከፍቶባታል ማለት ነው። ተጨማሪ መረጃዎችን በፍጥነት ለማድረስ ያክል አንድ መረጃ የሚያመለክት የአውሮፓ ህብረት ያለው መረጃ ነው። ኢትዮጵያን በተመለከተ የአውሮፓ ህብረት ካውንስል ወይም ምክር ቤት ኢትዮጵያ ወደ ዘላቂ ሰላም እንድትሄድ ድጋፍ እንደሚያደርግና ወደ መደበኛ ወይም ቀደም ሲል ከጦርነቱ በፊት ወደ ነበረው ግንኙነት ለመመለስ ሁኔታዎች የተሻሉ እየሆኑ እንደሆነ የሚያሳይ መግለጫ አውጥቷል። እና ሆኖም ግን ይልና ይህንን ካነሳ በኋላ ኢትዮጵያ በአፍሪካ ቀንድና በቀይ ባህር ቀጠና የአውሮፓ ህብረት ቁልፍ ስትራቴጂክ አጋራችን ነች ይላል። ስለሆነም ኢትዮጵያ ወደ ዘላቂ ሰላም እንድትሄድ ድጋፋችን እናደርጋለን። ሆኖም በአንዳንድ የሀገሪቱ አካባቢዎች አሁን ላይ ያለው ሁኔታ በተለይ ደግሞ ውጥረት በአንዳንድ አካባቢዎች ያለው ውጥረትና በስም አልጠቀሰም አካባቢውን ቀጠናውን አማራ ክልል ያለውን አካባቢ እንደ ምሳሌ ሊወስድ እንደሚችል ግምት መውሰድ ይቻላል። ያለው ውጥረትና የሰብአዊ መብት ጥሰት ያሳስበኛል
ይህንን ጉዳይን በተመለከተ አውሮፓ ህብረት በቅርበት እየተከታተለ ስለመሆኑ እንደዚሁ ጨምሮ አንስቷል ማለት ነው። እነዚህ ናቸው በለጠ መረጃዎቻችን። ምናልባት በቀጣይ መርሃ ግብር ላይ ተጨማሪ መረጃዎችን ይዘን እንገናኛለን። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎች እነዚህ ናቸው። በሌሎች መረጃዎች እስከምንገናኝ ሰላም ጊዜ ይሁንላችሁ።